ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምሰነበታችሁ። ዛሬ ደግሞ በሌላ አዲስ ስራ ተመልሰን ተገናኝተናል። ዛሬ እንግዲህ በርዕሱ እንዳያችሁት እዚህ ምስሉ ላይ እንደምትመለከቱት ምርጡ ገበታ በቤታችን በሚል ነው የምንሰራው ማለት ነው። ከአክሳ ቲዩብ ጋር በመተባበር ነው ይሄንን ፕሮግራም ይዘንላችሁ የመጣ ነው። እንግዲህ እዚህ ጋር ሞሰብ ውስጥ የተለያዩ ግብአቶች አሉ። እነሱን ግብአቶች ተጠቅመን ነው ዛሬ የምንሰራው ምግብ የምንሰራው። ስለዚህ አብራችሁ እንድትቆዩ ጋብዛለሁ። እንደምታዩት ሞሰብ ውስጥ እንግዲህ የተሰጠኝ ግብአት ጠጅ አለ፣ ዱቄት፣ ድንች፣ ስጋ፣ ዝንጅብል አለ ማለት ነው። ስለዚህ እነዚህን ግብአቶች በምንሰራው ምግብ ውስጥ ማስገባት የግድ ነው። ስለዚህ በመጀመሪያ ያደረኩት ነገር እንግዲህ መክተፊያ አቅርቤ ስጋውን በመክተፍ ነው የምጀምረው። ሳሳ አድርጌ መጀመሪያ ከተፍኩት፣ ከዛ ደግሞ ደቀቅ አድርጌ ከትፈዋለሁ ማለት ነው። ልሰራ ላሰብኩት ምግብ ስጋውን ማድቀቅ ስላለብኝ እንደዛ አድርጌ እሰራለሁ። አብራችሁኝ እንድትቆዩ እንግዲህ ጋብዛለሁኝ። ያው እንግዲህ እንደው በፍጥነት ወይም ደግሞ እንደዚህ ስንቸኩል ሰዓት ተመጥኖ ሲሰጠን 30 ደቂቃ ብቻ ቢኖረን ራሱ ምን አይነት ምግብ ልንሰራ እንችላለን የሚለውን ለማሳየት ያክል ነው እንጂ እንግዲህ እኔ ሼፍም አይደለሁም ምንም አይደለሁም። ቤቴ እንደማንኛውም ሰው የሚሰራው ነው እኔ የማሳያችሁ። ስለዚህ በምታዩት መልኩ እንግዲህ ስጋውን ከትፌ እየጨረስኩ ነው ያለሁት። አብራችሁኝ ቆዩ እና በጣም ሰዓቱ ሲጀምር 7 ሰዓት ከ15 እንደነበረ ቅድም አይታችሁታል። ሰዓቱ በጣም ነው የሚፈጥነው። ቶሎ መስራት እጃችንን ራሱ ልንቆርጠው እንችላለን ማለት ነው በፍጥነት ስለምንሰራ። እና ያው ቪዲዮውን እየቆራረጥኩት ስለሆነ ነው ለእናንተ እንደዚህ አጠር ያለ ያስገባሁት እንጂ ያው 30 ደቂቃው ሙሉ በጣም ሩጫ ነው ማለት ነውና አንዳንዴ ራስንም እንደዚህ ማየት ጥሩ ነው በፈተን። እና ምርጡ ገበታ በቤታችን በጣም የምወደው ፕሮግራም ነው። እናንተም ማታዩት ካላችሁ ልታዩት ጋብዛለሁኝ። ስለዚህ አሁን ስጋውን ከትፌ ጨርሻለሁ። እንግዲህ ከዛ ወደ ቀጣዩ ስራ እንሄዳለን ማለት ነው። እንግዲህ እንደምታዩት መጥበሻ ግዬ ትንሽ ዘይት ጨምሬበት ከዛ ስጋውን መጥበሻ ላይ አድርጌያለሁ። ስጋውን ልጠብሰው ነው ያሰብኩት ማለት ነው። ስለዚህ ስጋውን ለመጥበስ ደግሞ ቅመማ ቅመሞቼን ጨምራለሁ። እዚሁ ላይ ቅመም አድርጌ ስጋውን ጠብሳለሁ ማለት ነው። አብራችሁ ነው። እዚህ ጋር እንግዲህ ሰዓቱ 7 ሰዓት ከ23 ይላል። እዚህ ጋር እንግዲህ መጀመሪያ የነጭ ሽንኩርት ፓውደር፣ የሮዝመሪ ፓውደር እና እንዲሁም ደግሞ ትንሽ ኦሪጋኖ ጨምሬ ስጋውን እዚሁ ቀምመዋለሁ። ከዛ ጠጁን ስጋውን ለመጥበስ ነው የተጠቀምኩት። ከዛ እንግዲህ እዚህ ጋር ስጋውን እየጠበስኩ ነው። ከዛ እንግዲህ ደግሞ እየቀረኝ ስራ አለ ማለት ነው። ዱቄቱ አለ። ዱቄቱን ምንድነው ላደርገው የምችለው ሳስብ እንግዲህ ዱቄቱን ሳሳ ያለ ቂጣ ልሰራው ነው ያሰብኩት፣ ልጋግረው ነው ያሰብኩት ማለት ነው። ዱቄቱ ላይ ትንሽ ጨው ጨምሬ እንደዚህ በምታዩት መልኩ ትንሽ ጨውና በኋላ ላይ ቪዲዮ ላይ አልገባልኝም እንጂ ትንሽ ዘይት ጨምሬያለሁ። አንድ የሾርባ ማንኪያ የሚሆን ዘይት አድርጌበታለሁ። ቂጣው በጣም ደረቅና አመዳም እንዳይሆንብኝ ነው እሱን ዘይቱን የጨመርኩት ማለት ነው። ከዛ እንደዚህ መታሁት። እሱን መትቼ አስቀምጠውና ለተወሰነ ሰከንድ ለተወሰነ ደቂቃ ይቅርታ። ከዛ ድንች ደግሞ ነበርና ድንቹን ደግሞ ምንድነው ላደርገው ያሰብኩት፣ አሁን እንደምታዩት ድንቹን ነው እየላጥኩት ያለሁት። ድንቹን እንግዲህ ያሰብኩት እኔ እንደ ቺፕስ ነገር ለማድረግ ነው ማለት ሮስት አድርጌው ከጎና ብሬ ላቀርበው ነው ያሰብኩት። ስለዚህ እሱን ከትፌ ያስቀምጫለሁ። አሁን እንደዚህ እንደምታዩት ደግሞ ቂጣውን በሳሳ አድርጌ ለመጋገር ሞክሬያለሁ። ከዛ ስጋው እንደምታዩት ድርቅ ብሎ ቆንጆ ሆኖ እየተጠበሰልኝ ያለው። እኔ ደረቅ ያለ ጥብስ እንዲሆን ነው ያሰብኩት። ለዚህ ሽንኩርት ጨምሬበታለሁ። ያው ሽንኩርቱን ስከትፍ ቪዲዮ ላይ አልገባልኝም፣ ለሱ ይቅርታ ጠይቃለሁ። ግን ሰዓቱን ለማብቃቃት በጣም ሩጫ ነው። በጣም ነው
እንትን የሚለውና ቂጣውም እንደዚህ ቆንጆ ሆኖ እየበሰለልን ያለው ጥብሳችንም ከጎን ደርሷል። ከዛ ድንቹን እንግዲህ በኤር ፍራየር ነው ሮስት ላድርግ ያሰብኩት። ዝንጅብሉን የተጠቀምኩት እዚህ ድንቹን እንደ ማሪኔትም አይደለም ግን ለማገናኘት በለሱን የተጠቀምኩት ትንሽ ነጭ ሽንኩርትና ዝንጅብሉን አርጌ ከዛ ትንሽ ኦሪጋኖ አርጌ እንደዚህ በምታዩት መልኩ አገናኝቼው ትንሽ ዘይት ጠባ አርጌ ከዛ የኤር ፍራየር ቃይ ላይ ጨምሬ ለተወሰነ ደቂቃ አስገብቻለሁ ማለት ነው ሮስት ለማድረግ። እዚህ ጋር እንግዲህ እንደምታዩት ደግሞ ቃሪያዎቹን አረንጓዴ ቃሪያና ቢጫውን ቃሪያ መጀመሪያም ተጠቅም ያለው አረንጓዴውን አሁን የጨመርኩት እና ትንሽዬ ቃሪያ ያው ለጣዕሙ ነው ከላይ ጨመርኩት። እንግዲህ ይሄኛውን ከላይ መጨመር ማትፈልጉ ካላችሁ ሽንኩርቱ መተው ይቻላል። ቅቤም ጨምሬበታለሁ፣ ጨው ጨምሬያለሁ። ቆንጆ ሆኖ ጥብሱ ደርሷል። እውነት ለመናገር በጠጅ ጥብስ መጥበስ በጣም እንደሚጣፍጥ ያየሁት ዛሬ ነው። በጣም ቆንጆ የሚጣፍጥ ጥብስ ነው የሆነልኝ። እንግዲህ ደረቅ ማለቱ እኔ ደረቅ እንዲል ስለፈለኩ ነው። እንግዲህ ሰዓቱ ሄዶ በጣም ሰዓቱ ሄዶብኛል። እኔ 30 ደቂቃው አልበቃኝም። 31 ደቂቃ አካባቢ ላይ ነው አሁን ይሄንን ሳቀርብ ያለው ማለት ነው። ስለዚህ ሰዓት ተለክቶ ተሰጥቶ በጣም ነው የሚከብደው ማለት ነው ለማድረስ። ስለዚህ እኔ ግን እንግዲህ እንደምንም እዚህ ደርሶልኛል ማለት ነው። ቢዘገይም 1 ደቂቃ ነው የደረሰው። ግን ያው ምግብን አሳምሮ ቆንጆ አድርጎ በጣም በፍጥነት ማድረስ የሚደነቅ ነገር ነውና እኔ እንግዲህ በምታዩት መልኩ ሰርቼ ጨርሻለሁኝ። እንግዲህ ለሚዳኙኝ ለማቅረብ ያው የሚዳኙኝ ቤት ውስጥ ልጆቼና ባለቤቴ ነው የሚዳኘኝ ማለት ነው። በጣም ቆንጆ እንደሆነ ነው እነሱ የነገሩኝ። ቀምሰውት በጣም ወደውታል። እንግዲህ እንደዚህ በምታዩት መልኩ ድንቹን ከጎን አድርጌ አቅርቤዋለሁ። ከዛ ትንሽ ካቻፕ ደግሞ ለቺፕሱ ማባያ ያደርግበታለሁ እና እንግዲህ እኔ በምታዩት መልኩ ጨርሻለሁ። እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡ። እናንተም የራሳችሁን አስተያየት እንድታስቀምጡልኝ ጠይቃለሁ ማለት ነው። እንግዲህ ቤት ውስጥ ግን ወደውት ቆንጆ እንደሆነ ነግረውኝ ነው የተመገቡት። ያው በጣም በፍጥነት ሰዓት ተለክቶ ተሰጥቶን መስራት እውነት ለመናገር በጣም ከባድ ነውና እኔ ግን ጥሩ ትምህርት አግኝቼበታለሁ እና አክሳቲውብን ከልብ አመሰግናለሁ። ይሄንን ሀሳብ አምጥታ እንድንሰራው ሀሳቡን ያመጣችው እሷ ናት። ስለዚህ ግብአቶቹንም የሰጠችኝ እሷ ነች ማለት ነው። ከልብ አመሰግናለሁ። የእሷንም ሊንክ ከስራ አስቀምጥላችኋለሁ፣ ገብታችሁ እንድታዩት እሷ የሰራችውን ጋብዛለሁኝ ማለት ነው። እንግዲህ ለዛሬ ነበረን ምርጡ ገበታ በቤታችን የሚለው ፕሮግራም ይሄንን ይመስላል። እስካሁን ሰዓት ድረስ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ሁኑ ባይ